በጌታ የተወደዳችሁ ወገኖች በተለያየ ቦታ ሆናችሁ ይህንን የጽዮን እናትን የጸሎትና የቃል አገልግሎት የምትከታተሉ ሁሉ የእግዚአብሔርን ጸጋና ሰላም እየተመኘሁላችሁ በእነዚህ ጥቂት ቀናቶች ከእግዚአብሔር ቃል የማካፈላችሁ ውብገነት ቦጋለ ነኝ ከኤድምንተን ካናዳ። በእነዚህ ጥቂት ቀናቶች የማካፈላችሁ ቃል አርዕስቱ ሕይወትን ከትርፍ መኖር በሚል ርዕስ ከጠበቀ ግንኙነት የመነጨ አገልግሎት ምንና እንዴት እንደሆነ እንመለከታለን። በዚህ ሐሳብ ዙሪያ የተለያየ ንዑስ ርዕሶችን እያነሳን ከእግዚአብሔር ቃል ከኤልያስ የሕይወት ታሪክ እንማራለን። በዚህ ውስጥ እግዚአብሔር ለእኔም ሆነ ለምታዳምጡት ሁሉ የተለየ መገለጠን እንዲሰጠን እንዲያስተምረን እንዲናገረን በርትተን እንጸልይ። እኔንም እግዚአብሔር እንዲረዳኝ የሁላችሁንም ጸሎት እጠይቃለሁ። የዛሬው ክፍል ለሚቀጥሉት ቀናቶች መግቢያ መልእክት ይሆናል። ይኸውም አርዕስቱ ሕይወትን ከትርፍ መኖር ይላል። መሪ ጥቅስ የተወሰደው ከዮሐንስ 10:10 ነው። በጌታ ስም አነባዋለሁኝ። ሌባው ሊሰርቅ ሊገድልና ሊያጠፋ ብቻ ይመጣል። እኔ ግን ሕይወት እንዲኖራቸው እንዲትረፈረፍላቸው መጥቻለሁ ይላል። እንጸልይ። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እናመሰግንሃለን ጌታ ሆይ ይህንን ጊዜ ሰጠህን። አባትነትህን ታላቅነትህን ልታሳየን በቃልህ ልትገልጽልን ወደዚህ ቦታ ስላመጣህን እናመሰግንሃለን። እግዚአብሔር የዘላለም አምላክ በፊትህ የተገለጸው የተከፈተው ያንተ ቃል ነው። ቃልህ እንደተከፈተ ልቦናችን እንዲከፈት የቃልህ ሰይፍ ወደ ውስጣችን እንዲገባ መሳሪያ ያለበትን እንዲስል የደነዘዘውን እንዲያስተካክል ጌታ ሆይ መገለጽ ያለበትን እንድትገልጽ በቃልህ መለወጥን እንድታሳየን ምስጢርን እንድትገልጽልን ጌታ ሆይ በቃልህ ውስጥ ድንቅህን እንድናይ አይኖቻችን እንድትገልጽ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እኔንም ባሪያህን በመስቀል ጀርባ እንድትደብቀኝ የኔ ድምጽ ሳይሆን የመንፈስ ቅዱስ ያንተ ድምጽ እንዲሰማ ቅዱስ መንፈስህን እንድትሞላኝ አንደበቴን እንድትቀባ በቃልህ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ላንተ ይሁን። አሜን። ሕይወትን ከትርፍ መኖር፣ የተትረፈረፈ ሕይወትን መኖር። በጌታ ኢየሱስ ሕይወት ውስጥ ጥልቅና ምስጢራዊ የሆኑ የተቀደሱ ወቅቶች ነበሩ። መጽሐፍ ቅዱስ የነዚህን ጥልቅና ምስጢራዊ ወቅቶች ወይም ክስተቶች ይነግረናል ወይንም ስለ እነሱ ፍንጭ ይሰጠናል። ነገር ግን የእኔና የእናንተ ትንሹ የመንፈሳዊ ሕይወታችን ተሞክሮና ውስኑ ዕውቀታችን እነዚህን ነገሮች መጠናቸውን እንዳናስተውል ይከለክለናል። ለምሳሌ በሉቃስ 9 ከ28 እስከ 31 በመለወጥ ተራራ ላይ ወይንም ማውንት ኦፍ ትራንስፊግሬሽን የሚባለው ማለት ነው በእንግሊዝኛ የሆነውን ለመረዳት ይከብደናል። ጌታ ኢየሱስ ወደ አገልግሎት ፍጻሜ ላይ ነበረ። ቀራኒዮ እየደመቀ እየጎላ የሄደበት ጊዜ ነበረ። የጨለማ ኃይሎች ተንኮላቸውን እያፋፈሙ እየመጡ ነበረ። ደቀ መዛሙርቱ ግን ተኝተው ነበር። ኃጢአት የሌለው የእግዚአብሔር ልጅ የሚጠብቀው አስፈሪውን ሰዓት እኔና እናንተ ልናስተውለው አንችልም። በእኔና በእናንተ መታሰብ የማይቻለው የኃጢአት ክብደት ወይንም ሸክም በሱ ላይ ሊቀመጥ ነው። ጨካኝ የጨለማ ኃይሎች ኢየሱስን ለማጥፋትና የእግዚአብሔርን ዓላማ ለማደናቀፍ በምሪት ተነስተዋል። በታሪክ ውስጥ የእያንዳንዱ ሰው ዕጣ ፈንታ ሚዛን ላይ ተንጠልጥሏል።
ጌታ ኢየሱስ ስተት ከሰራ ወይ ከታለለ ሁሉም ጠፋ ማለት ነው። ለስተት ቦታ አልነበረም። ሁለተኛ እድልም አልነበረም። በዚህ ሰዓት ነው እግዚአብሔር አብ ልጁን ወደዚህ ወደ መለወጥ ተራራ ላይ የጠራው። ከዚህ ቅዱስ ቦታ ከተራራው ጫፍ አብና ወልድ ወደ መስቀሉ ተመለከቱ። የጌታ ኢየሱስ ስቅለቱና ትንሣኤው አብ ከመጀመሩ በፊት የተቀረጹ ቅዱሳን ዕቅዶቹ ፍጻሜ ሊሆኑ ነው። በእነዚህ የተቀደሱ ሰዓታት ኢየሱስ መለኮታዊነት ከሰው የኢየሱስ መለኮታዊነት ከሰው ሰብአዊ ፍጡር ውስጥ ወጣ። ፊቱ እንደ ፀሐይ አበራ፣ ልብሶቹ ብሩህ ሆኑ። ከዘመናት በፊት ሙሴ እግዚአብሔርን ሲገናኝ የእግዚአብሔር ክብር በፊቱ እንደተንጸባረቀና የሙሴ ፊት እንደበራ ያን አይነት ብርሃን በጌታ ኢየሱስ ላይ ተንጸባረቀ። ይህ ብርሃን ግን የሁለተኛ ደረጃ ክብር አልነበረም። ይህን ትዕይንት ለጥቂት ደቂቃዎች ደቀ መዛሙርቶቹ መስክረዋል። ትንፋሽ የሚያሳጣው የእግዚአብሔር ልጅ ክብር ስጋዊ አካሉን ሲሞላው አዩ። በኋላ ግን የሮማውያን ወታደሮች ሲደበድቡትና ሲሰቅሉት ይህ ክብር እንደገና ሲሰወር ታየ። ሆኖም በጭካኔ በመስቀል ላይ የሰቀሉት ይህንን የክብር ክርስቶስን ነበር። ይህንን የበራ የክብር ፊት ላይ በንቀት ተፉበት። በተራራው ጫፍ ላይ እግዚአብሔር አብ በሰው ልጅ ታሪክ ውስጥ ላለው ታላቅ ስኬት ልጁን አዘጋጀ። ለጌታ ኢየሱስ ቅርብ የሆኑት ደቀ መዛሙርቱ ጴጥሮስ፣ ያዕቆብና ዮሐንስ ከእርሱ ጋር ተገኝተው ነበር። ነገር ግን በዛ አካባቢ ሁለት ያልተለመዱ እንግዶች ነበሩ። እነማን ናቸው? ሙሴና ኤልያስ። ያልተለመዱ ሰዎች ማለት ኤክስትራኦርዲናሪ ሜን ማለት ነው። ለታላቅ ስራ የተጠሩ። ልጅሽ ወይንም ልጅህ ለመገደል ቢፈረድበት በመጨረሻዋ ሰዓት ማን እንዲጎበኘው ትፈልጊያለሽ ወይስ ትፈልጋለህ? ያንኑ ነው እግዚአብሔር አብ ያደረገው። እግዚአብሔር አብ በመጨረሻ ልጁን እንዲጎበኙት የመረጠው ሙሴንና ኤልያስን ነበር። ይህ ውሳኔ የሚያመለክተው እግዚአብሔር አብ ይህንን ጉብኝት ምን ያህል ወሳኝ እንደሆነ ለማሳየት ነው። እርሱ ራሱ መገኘቱ ሳይበቃ ሁለቱ ሰዎችን ከሞት አስጠርቷል። ኤልያስ ሞትን ሳያይ እንደተነጠቀ አውቃለሁ። የመቃብር ሁሉ ቁልፍ ያለው እግዚአብሔር አብ እንጂ እግዚአብሔር አብ እጅ ነው። ካስፈለገ ከታሪክ ማንኛውንም ሰው መልሶ ሊያመጣና ሊያስታውሰን ይችላል። እስቲ አስቡት፣ የመጀመሪያው አዳም ሁለተኛውን አዳም ለማበረታታት ቢመጣ ጌታ ኢየሱስ በጠላቶቹ ፊት ጸንቶ እንዲቆም ለማነሳሳት ወይንም ለማበረታታት ዳዊት ሊገኝለት ይችል ነበር። የእምነት አባትና የእግዚአብሔር ወዳጅ የሆነው አብርሃም እምነቱን እንዲጠብቅ ጌታ ኢየሱስን ሊያበረታታው ይችል ነበር። ኢዮብ ጌታ ኢየሱስን በመከራ መካከል እንዲጸና ሊያበረታታው ይችል ነበር። እግዚአብሔር የታሪክን ትልቁን ተግባር ለመፈጸም ሲዘጋጅ ቁጥር ስፍር የሌለው ሰው ጠርቶ ልጁን እንዲሸከም ሊሾም ይችል ነበር። ስለዚህ ወገኖቼ እግዚአብሔር አብ በዚህ በጣም አንገብጋቢ በሆነ ሰዓት እነዚህን ሁለት ሰዎች መምረጡን ማስተዋል በጣም ጠቃሚ ነው። ምናልባት እኔና እናንተ ሙሴ ሕግን ይወክላል፣ ኤልያስ ደግሞ ነቢያትን ይወክላል ልንል እንችላለን። በእርግጥ ሙሴ ከእስራኤል ሕግ አውጪዎች ታላቅ እና ኤልያስ ደግሞ ከእስራኤል ነቢያት ኃያል ነበረ። ጌታ ኢየሱስ በመስቀል ላይ መሞቱ ሕጉ የሚጠይቀውን የጽድቅ ጥያቄ the demand of righteousness የሚለውን እንዴት እንደሚያሟላ ሙሴ ተናግሮ ሊሆን ይችላል። ኤልያስ ደግሞ የጌታ ኢየሱስ ሕይወት በዘመናት ሁሉ በነቢያት የተተነበዩት ብዙ ትንቢቶች እንዴት እንደተፈጸሙ ገምግሞ ሊሆን ይችላል። ነገር ግን የጌታን አሰራር ለቀመሰና ለተመለከተ ማንኛውም ሰው እግዚአብሔር ለድርጊቱ ምክንያቶች እንዳሉት ግልጽ ነው።
ምናልባትም እግዚአብሔር ሙሴንና ኤልያስን የጠራቸው እነርሱ ለሚወክሉት ብቻ ሳይሆን በማንነታቸውም ጭምር ሊሆን ይችል ይሆን? ምናልባት የግል ልምምዶቻቸው በእንደዚህ አይነት ወሳኝ ጊዜ ውስጥ ለመሲሁ ተግባራዊ ማበረታቻ እንዲሰጡ አስችሏቸው ይሆን? ሙሴና ኤልያስ ብዙ የሚመሳሰሉ ነገሮች አሏቸው። ለምሳሌ ተራሮች በሁለቱም ህይወት ውስጥ ወሳኝ ሚና ተጫውተዋል። ሙሴና ኤልያስ ብቻ ነበሩ በሲና ተራራ ላይ በግል ከእግዚአብሔር ጋር የተገናኙት። እግዚአብሔር በኮሬብ ተራራ ላይ ሙሴን እንዲያገለግል ጠራው። በኮሬብ ተራራ ላይ ነበር የኤልያስ ጥሪ የታደሰው። እንደዚሁ ደግሞ የጌታ ኢየሱስ ህይወት በተራሮች እንደነ ደብረ ዘይት ተራራ፣ የሞሪያ ተራራ፣ የመለወጥ ተራራ እንደዚሁም የቀራኔው ተራራ የተከበበ ነበረ። ሙሴና ኤልያስ ሁለቱም ለህዝባቸው የቆሙ ነበሩ። ሙሴ ኃጢአታቸውን ይቅር ባትላቸው እኔን ከህይወት መዝገብ ሰርዘኝ ያለ ሰው ነበር በዘጸአት 32:32 ላይ። ኤልያስ ደግሞ ይህ ህዝብ አንተ አምላክ እግዚአብሔር እውነተኛ መሆንህንና ልባቸውን የመለስከው አንተ መሆንህን ያውቁ ዘንድ እባክህን ስማኝ ሲል አንደኛ ነገሥት 18:37 ላይ የተናገረ ሰው ነበር። የእስራኤላውያን ክህደት ከፍተኛ ደረጃ ላይ በደረሰ ጊዜ ኤልያስ በህዝቡ ፊት ቆሞ ወደ እግዚአብሔር ጮኸ፣ ጌታ ሆይ መልስልኝ አለው። ጌታ ኢየሱስም እንደዚሁ ለኃጢአተኛው የሰው ልጅ በመስቀል ላይ በመሞት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል በሉቃስ 23:34 ላይ እናያለን። የሙሴንም ሆነ የኤልያስን ህይወት ስናጠና ክፉ መንግስቶች ማለት መንግስታቶች ወይንም ባለስልጣናት ሊገሏቸው በተንኮል እንዳሳደዷቸው እንማራለን። ፈርዖን የሙሴን ህይወት ፈለገ። ኤልዛቤል ኤልያስን ለመግደል ዝታ ነበር። ሁለቱም ሰዎች የእግዚአብሔርን ተአምራዊ ኃይል ተመልክተዋል። አገልግሎታቸው በጣም አስቸጋሪ በሚሆንበት ጊዜ ሁለቱም ሰዎች ተስፋ ሲቆርጡ ተመልክተናል። ሁለቱም ሰዎች በተከታታይ በሚደርስባቸው ተቃውሞ ተማረው አገልግሎታቸውን እንዲያቆሙ እግዚአብሔርን ሲማጸኑ አይተናል። በመጨረሻ ሁለቱም ሙሴም ሆነ ኤልያስ ህይወታቸው በሚገርም ሚስጥራዊ ሁኔታ ሚስቴሪየስ በሆነ ሁኔታ አጠናቀቁ። ዘዳግም 34:5-6 ላይ እግዚአብሔር እንደተናገረው የእግዚአብሔር አገልጋይ ሙሴ በሞዓብ ምድር ሞተ። በሞዓብ ምድር በቤተ ፌጎር ፊት ለፊት ባለው ሸለቆ ቀበረው ይላል። እግዚአብሔር ራሱ ሙሴን ቀበረው። በእሳት ሰረገላ ታጅቦ ኤልያስ ወደ ሰማይ ገባ። ሁለተኛ ነገሥት 2:11 ላይ ብዙዎች የነዚህ ሁለት ሰዎች ልምምዶች ከጌታ ኢየሱስ ልምምዶች ጋር ይመሳሰላሉ። በህይወታቸው ውስጥ ብዙ ተምረዋል። አሁን ይህ እግዚአብሔር አብ ለህይወቱ ታላቅ ፈተና ሲዘጋጅ ከልጁ ጋር እንዲሄዱ ይጠይቃቸዋል። የሰማዩ አባት ልጁን ለማበረታታት ሙሴንና ኤልያስን ለማምጣት ከመረጠ እነዚህ ሁለት ሰዎች ለኔና ለናንተ የተለየ ተስፋንና የማስተዋልን አመለካከት ሊያመጡ አይችሉምን? ካቅማችሁ በላይ ስራ ተሰጥቷችሁ ከሆነ ወይንም በመልካም ስራ ታክታችሁ ከሆነ እንግዲያውማ ከነዚህ ሁለት ሰዎች ጋር ተመሳሰላላችሁ ማለት ነው። ምናልባት ከሚገባው በላይ ተተችታችሁ ከሆነ እነዚህ ሁለት ሰዎች የምታልፉበትን በደንብ ያውቃሉ። እግዚአብሔር ይሄንን ተራ ህይወትሽን ይሄንን ተራ ህይወትህን በአገራችሁ በአካባቢሽ ላይ ተጽዕኖ እንዲያደርግ የምትናፍቅ ከሆነ እነዚህ ሰዎችም ናፍቆታቸው ይሆን ነበር። ምናልባት በመንፈሳዊ ምድረ በዳ ላይ ነኝ የምትሉ ካላችሁ እነዚህ ሁለት ሰዎች የሚያቀርቡላችሁ መፍትሄ አለ ብዬ አምናለሁ።
በችግርና በብዙ ተቃውሞ መካከል ጌታን በታማኝነት ለማገልገል የምንጥር ብዙ ክርስቲያኖች በዚህ ትምህርት ልክ እኔ እንደተበረታታሁበት እናንተም ትበረታታላችሁ ብዬ አምናለሁ። ዛሬ በመንፈሳዊ ድርቀት ወቅቶች እየተሰቃዩ ያሉ ብዙ ክርስቲያኖች አሉ። መሪዎች በጣም አስደንጋጭ በሆነ ቁጥር በስራቸው በርናውት ወይንም በስራ ብዛት መድከም በርናውት እያደረጉ ይገኛሉ። በህይወት ፈተናዎችና ሸክሞች ምክንያት የበዙ ክርስቲያኖች ነፍስ መከናና ደርቆና ትገኛለች። የረጅም ጊዜ ክርስቲያኖች በቤተ ክርስቲያን አገልግሎቶች ላይ እንኳን ለአመታት ቢካፈሉም ያምልኮ ህይወታቸው ግን አንድ ቦታ ይቆምና ህይወት አልባ ሆኗል። ሌሎችም ደግሞ ከእግዚአብሔር ጋር ባደረጉት ጉዞ አረኩም። ያንን አለመርካት በሌሎች ነገሮች፣ በዓለማዊ ፍልስፍናዎች፣ በቁሳዊ ነገሮች፣ በስነ ምግባር ብልጽግና በመሳሰሉት ለመሙላት ይሞክራሉ። ትልቁ አስገራሚው ነገር ግን ክርስቲያኖች የህይወት ውሃ በውስጣቸው መኖሩ ነው። ነገር ግን ሊያረካ የማይችለውን ከውጭ ምንጭ ሊያረኩ ይሞክራሉ። ዛሬ እግዚአብሔር በኤርሚያስ ዘመን በነበረው ህዝብ ላይ እንዳደረገው በኤርሚያስ 2:13 እንደሚናገረው ህዝቤ ሁለት ኃጢአት ፈጽሟል። የሕያው ውሃ ምንጭ የሆንኩትን እኔን ትተዋል። ውሃ መያዝ የማይችሉትን ቀዳዳ የውሃ ማጠራቀሚያ ጉድጓዶች ለራሳቸው ቆፍረዋል ይላል። እንግዲህ በእነዚህ በሚቀጥሉት ቀናቶች በዚህ ትምህርት ውስጥ ሁላችንም ይህንን የህይወት ውሃን በየቀኑ እንድንለማመድ በጌታ ስም አድማችኋለሁ። ሁላችንም ከኤልያስ ጎን እንድንራመድ እሱ በማንኛውም ቦታ በተጋረጠበት የህይወት ሁኔታ ከእግዚአብሔር ጋር በትርፍ በመኖር ከግል ጉዞ የመነጨውን ትርፋማ ህይወትና መምራት እንማራለን። ጸሎቴ ሁላችንም በእያንዳንዱ ቀን ትምህርት መንፈሳዊ እረፍትና ምግብ ብቻ ሳይሆን እንድታገኙ የምጸልየው ነገር ግን የእግዚአብሔርን ተልእኮ የተሰጠንን ሚሽን በእናንተ ውስጥ እንዲፈጽም የመንፈስን ኃይል እንድታገኙ ነው። ሁላችንም እንድናገኝ ነው። መንፈስ ቅዱስ ከኔና ከእናንተ በፊት ባሉ ሰዎች ውስጥ ምን እንዳደረገ እንዲያስታውሰንና በመንፈስ የተሞላውን ህይወት ለራሳችን ለመፈለግ እንዲያነሳሳን እንጸልይ። የእግዚአብሔር አቅርቦት ልክ ለጌዲዮን፣ ለሙሴ፣ ለዳዊት፣ ለጴጥሮስ፣ ለሜሪና ለጳውሎስ እንደተገኘ ሁሉ ዛሬ ለእኔና ለእናንተም ይገኛል። ዮሐንስ 7:37-38 ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ከውስጡ ይፈልቃል አለ። እግዚአብሔር ዝም ብለን ሰርቫይቭ እንድናረግ አይደለም የሚፈልገው ወገኖቼ። ከብዙ ሙሊቱ ከተትረፈረፈው ነው ከመነጨው እንድንኖርና እንድናገለግለው ጌታ ይፈልጋል። ሌባው ሊሰርቅ ሊገድልና ሊያጠፋ ብቻ ይመጣል። እኔ ግን ህይወት እንዲኖራቸው እንዲትረፈረፍላቸው መጥቻለሁ አለ። ወገኖቼ በሚቀጥሉት ጥቂት ተከታታይ ቀናቶች ይህንኑ ከኤልያስ ህይወት ከሙሴ እንኳን ምናልባት ሌላ ጊዜ እና ይሆናል። በዚህ ዝግጅት ግን ከኤልያስ ህይወት እንመለከታለን።
የጌታ ቃል ኪዳን ነው የመጣሁት እኔ ከተትረፈረፈ ህይወት ህይወት የተትረፈረፈ ህይወት እንዲኖራቸው መጣሁ አለ። ወገኖቼ እንዴት አይነት ህይወት ነው የምትኖሩት? ከተትረፈረፈ ህይወት ነው የምትኖሩት? አገልግሎታችሁስ ከጠበቀ ግንኙነት የመነጨ አገልግሎት ነው? ሁላችንም ጌታ እንድናገለግለው ታድመናል። ይህ ጥሪ በዚህ ሳምንት የእያንዳንዳችንን ጥሪ የሚያድስ የእያንዳንዳችንን የህይወት ምዕራፍ የሚያስተካክል ነው ብዬ አምናለሁ። እንጸልይ። ጌታ ይባርካችሁ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ እንደገና በጌታ በኢየሱስ ስም እናመሰግናለን። አባት ሆይ የቃልህን ምስጢር ልትገልጽልን ስለወደድክ ክብር ምስጋና ላንተ ይሁንልህ። ዛሬ ደግሞ ጌታ ሆይ ይህንን ማስተዋወቂያ እንደ ተናገርኩ እግዚአብሔር ሆይ እያንዳንዷን ቀን ላንተ አደራሳልፌ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም የተለየ መገለጽ እንድትሰጠን እንድታስተምረን እንደ ማርያም ከግሮች ስር ተቀምጠን ጌታ ሆይ ልባችን አፋችን አይምሯችን አይኖቻችን የተከፈቱ ናቸው። ባዶ ማድጋህን ሙላው ጌታ ሆይ። በጥበብ በማስተዋል በእውቀት ሙላን፣ በፍቅርም ሙላን፣ በመንፈስም ሙላን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን።